ጤና ይስጥልን ክቡራን ተመልካቾቻችን፣ የዕለቱ የአሻም ዜናዎች ደርሰዋል። ዜናዎቹን ወደ እናንተ ከማድረሳችን በፊት አበይት ዜናዎቹን እንጠቁማችሁ። ለአፍሪካውያን ችግር አፍሪካዊ መፍትሄ። በአህጉሪቱ ህብረት አማካኝነት ለሚደረገው የሰላም ንግግር ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጥሪ ቀረበ። የሰሜን ኢትዮጵያ ጦርነት ተፋላሚ ኃይላት የሰላም ንግግርን እንቃኘዋለን። በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች አሁንም የጸጥታ ስጋት እንዳለባቸው ነዋሪዎች ተናግረዋል። ነዋሪዎቹ ኢሰመጉ መግለጫና እንዲሁም የብሔራዊ ስጋት ስራ አመራር ኮሚሽንን ምላሽ ይዘናል። የኢትዮጵያ ስታቲስቲክስ ማህበር፣ የኢትዮጵያ ስታቲስቲክስ አገልግሎትና የአዲስ አበባ ዩኒቨርሲቲ የጋራ መግባቢያ ሰነድ ተፈራረሙ። የሰነዱን ዓላማ በዜናችን እናስቃኛችኋለን። ፑቲንና ጂ ቺፒንግ በካዛክስታን ሊገናኙ መሆኑ ተመላከተ። ለትንታኔ የመረጥነው ዓለም አቀፍ ርዕሰ ጉዳያችን ነው። የቢዝነስና ምጣኔ አዘገባችንን ጨምሮ ሌሎች የሀገር ውስጥና የውጭ ዜናዎችንም አካተናል። ሰዓታቸውን ጠብቆ ይቀርባሉ። ዛሃራ መሐመድና ተስፋው ነኝ ሰይድ ከመላይ ስቱዲዮ ባለሙያዎች ጋር በመሆን አብራችሁ እንድትቆዩ እየጋበዝን ወደ ዜናዎቹ እናልፋለን። ለአፍሪካውያን ችግር አፍሪካዊ መፍትሄ። በአህጉሪቱ ህብረት አማካኝነት ለሚደረገው የሰላም ንግግር ሂደት ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጥሪ ቀረበ። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በቤጂንግ ለሚገኙ የአውሮፓ ህብረት አባል ሀገራት፣ የአሜሪካ፣ የእንግሊዝ፣ የካናዳና ኖርዌይ ዲፕሎማቶች በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። የኢትዮጵያ መንግስት ጦርነቱን በሰላማዊ መንገድ ለመፍታት ጽኑ ፍላጎት እንዳለው አስታውሰው ለአፍሪካውያን ችግር አፍሪካዊ መፍትሄ በሚለው መርህ የአፍሪካ ህብረት አማካኝነት ለሚደረገው የሰላም ድርድር ሂደት ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግም ጥሪ አቅርበዋል። በሌላ በኩል የአውሮፓ ህብረት በአፍሪካ ህብረት ለሚመራው ሂደት ድጋፍ ለማድረግና ከዓለም አቀፍ አጋሮች ጋር በመተባበር በንቃት ለመሳተፍ ያለውን ዝግጁነት እንደሚደግፍም ገልጿል። በርዕሰ ጉዳዩ ላይ የህግ ባለሙያ አስተያየት አካተናል። ፍቃዱ በላይ ተመልክቶታል። በቻይና ኢትዮጵያ አምባሳደር ተሾመ ቶጋ በቤጂንግ ለሚገኙ የአውሮፓ ህብረት አባል ሀገራት፣ የአሜሪካ፣ የእንግሊዝ፣ የካናዳና ኖርዌይ ዲፕሎማቶች በኢትዮጵያ ወቅታዊ ጉዳዮች ዙሪያ ማብራሪያ መስጠታቸው ተዘግቧል። የኢትዮጵያ መንግስት ጦርነቱን ለማስቀረትና ችግሩን በሰላማዊ መንገድ ለመፍታት ያደረጋቸውን ጥረቶች፣ በሽብርተኛ ድርጅት የተፈረጀው ህወሓት ረግጦ ለሶስተኛ ዙር በትግራይ በአማራና አፋር ህዝቦች ላይ አስከፊ ሰቆቃ እየፈጸመ መሆኑን አምባሳደሩ አስረድተዋል ነው የተባለው። በዓለም አቀፉ ህግ የጦር ወንጀል የሆነውን እድሜያቸውን ለውትድርና ያልደረሱ ህጻናትን በጦርነት በመማገድ ግፍ እየፈጸመ መሆኑን በመጥቀስም በዓለም አቀፍ ማህበረሰብ ዘንድ ተገቢውን ጫና ባለማድረጉ የተነሳ የሽብር እያሉ የጠሩትን ቡድን የያዘውን አውዳሚ ባህሪ ቀጥሎበታል ሲል ወንጅለዋል። የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት ጽኑ ፍላጎት እንዳለ አስታውሰው ለአፍሪካውያን ችግር አፍሪካዊ መፍትሄ በሚለው መርህ በአፍሪካ ህብረት አማካኝነት ለሚደረገው የሰላም ድርድር ሂደት ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግም ጠይቀዋል። ከአሻም ጋር በስልክ ቆይታ ያደረጉት የህግ ባለሙያው ኃይለማርያም ተመስገን በህዝብ እንደራሴዎች በሽብርተኛ ድርጅት የተፈረጀው ህወሓት የፌዴራሉ መንግስት ቅድሚያ ለሰላም ሰጥቶ ያቀረበውን የሰላም ድርድር አልቀበልም በማለቱ ዳግም ለሶስተኛ ጊዜ በራያ ቆቦና በሌሎች የሀገሪቱ ክፍሎች ላይ ጦርነት ከፍቷል ባይ ናቸው። እንደ ኃይለማርያም ገለጻ ከሆነ ህወሓት መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ ዙሪያም ምልከታቸውን አጋርተዋል። የፌዴራል መንግስቱ የመከላከል እርምጃ እንዲወሰድ አዟል። በተለያዩ ግንባሮች በሽብር ቡድኑ ቁጥጥር ስር የነበሩ አካባቢዎችን ማስለቀቁን ማረጋገጥ ተረጋግጧል። ከኃይል ሚዛን መዛባት የተነሳ ነው ወይስ ከእውነተኛ እርቅና የሰላም ፍላጎት ነው የሚለው ጥያቄ ሊሆን ይችላል። ያው የተለያዩ ወገኖች የተለያየ ግምታቸውን ሊሰጡ ይችላሉ። ግን ከተፈጠሩ ሁኔታዎች አንጻር ከእውነተኛ ፍላጎት የሰላም ፍላጎት ነው ለማለት አስቸጋሪ ነው። እነዛ ቢሆን ኑሮ አስቀድሞውንም የፌዴራል መንግስት ጥሪ መቀበል የሚችልበት እድል ስለነበረ ድንገት ይሄ የአቋም ለውጥ ይመጣል ተብሎ ስለማይገመት ማለት ነው። ነገር ግን ቢያንስ የተኩስ አቁሙን ማፍረስ ተከትሎ የተቆጣጠራቸውን አካባቢዎችም ግን ለመልቀቅ እና ለማስረከብ ወደ ነበሩበት ሁኔታ ለመመለስ የማያ ዝግጁነትም ወይም ደግሞ ፈቃደኝነት ያለው ለመሆኑ ግን በመግለጫ ውስጥ አላካተተም። ስለዚህ የሰላም ጥሪ የተሟላ ነው ወይም ደግሞ እውነተኛ ነው ለማለት የሚያስችል ነበረ በእኔ ግምት እናስተያየት ማለት ነው። ህወሓት ላቀረበው ባወጣው መግለጫ በፌዴራል መንግስት በኩል ምላሽ ያልተሰጠበት ያሉትን ይህ ይሆናል ግምታቸውን አስቀምጠዋል። እንግዲህ የፌዴራል መንግስት እስካሁን ምላሽ አልሰጠም። እንደሚገምተው ቢመስለኝ ቢያንስ አንደኛ ያው የሰላም ጥሪውና ፍላጎቱ እውነተኛ ነው የሚል እምነት ስለሌለ ይመስለኛልም። ከዛም አልፎ ደግሞ ቢያንስ ከ
ተኩስ ተሽሮ የተቆጣጠራቸውን አካባቢዎችም ለቆ ለመውጣት ፈቃደኝነት ያሳየ አይመስለኝም። ለቆም የወጣም በተለይ አካባቢ ማለት ነው። እነዚህ ሁኔታዎች አንጻር በፌደራል መንግስቱ በኩል አሁን ምላሽ የተሰጠ ምላሽ የለም። በበርካታ አካባቢዎችም የወታደራዊ ግጭቶች እንደቀጠሉ ነው እያየን ያለ ነው። እና እነዚህ ናቸው እንግዲህ። በሌላ በኩልም የአውሮፓ ህብረት መስከረም 4 ቀን 2015 ዓ.ም ባወጣው መግለጫ የትግራይ ክልል መንግስት ጦርነቱን በአስቸኳይ እንዲያቆምና በአፍሪካ ህብረት ለሚመራው የሰላም ሂደት እንደሚደራደር ያሳወቀው ከዚህ ቀደም በፌደራል መንግስት በገባው ቃል መሰረት ጦርነቱን እንዲያቆም እድል ከፍቷል ማለቱን ተመላክቷል። ይሁን እንጂ በያዝነው ሳምንት መጀመሪያ የፌደራል መንግስት በህወሓት ላይ በወሰደው እርምጃ ማለትም በመቀሌና ሌሎች አካባቢዎች ላይም ባካሄደው ሰው አልባ የአየር ድብደባ በኢትዮጵያ የሰላም ተስፋ እንደገና አደጋ ላይ የሚጥል መሆኑን ጠቅሷል። ይህ ጥቃት ይህ ዘገባ እስከተጠናከረበት ጊዜ ድረስ ከኢትዮጵያ መንግስት በኩል ማረጋጋጫ አልተሰጠበትም። ዳግም ለሶስተኛ ጊዜ ከተከሰከሰው ጦርነት ወዲህ የሰብአዊ ረድኤት ማጓጓዝና ማሰራጨት አለመቻሉን በንጹሃን ህይወት እንዲሁም በአገሪቱ ኢኮኖሚ እድገት ላይ ከፍተኛ ኪሳራ እንደሚያስከትል የአውሮፓ ህብረት በመግለጫ ጠቁሟል። የኤርትራ ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል ሲል ህብረቱ በመግለጫ ጠቅሷል። የአውሮፓ ህብረት ሁለቱም ተፋላሚ ወገኖች ይህን እድል በፍጥነት ተጠቅመው ጦርነቶችን እንዲያቆሙና በድርድር ቋሚ የተኩስ አቁም ስምምነት እንዲደርሱ ያበረታታል ተብሏል። የአውሮፓ ህብረት አፍሪካ ህብረት ለሚመራው ሂደት ድጋፉንና ከዓለም አቀፍ አገሮች ጋር በመተባበር በንቃት ለመሳተፍ ያለውን ዝግጅነት እንደሚደግፍ ገልጿል ነው የተባለው። የአውሮፓ ህብረት ይህን ይበል እንጂ በኢትዮጵያ በኩል በጉዳዩ ላይ ምንም የተባለ ነገር የለም። በምስራቅና ምዕራብ ወለጋ ዞኖች አሁንም የጸጥታ ስጋት አለ ሲሉ ሐሳባቸውን ላሻም የሰጡ የአካባቢው ነዋሪዎች ተናገሩ። ባለፈው ሰኔ ወር በአካባቢው የጅምላ ግድያ በመፈጸሙና በርካታ ሰዎች ከቤት ንብረታቸው መፈናቀላቸውም ይታወሳል። ነዋሪዎቹ እንደሚሉት አሁንም የጸጥታ ስጋቱ ሙሉ በሙሉ አልተቀረፈም ብለዋል። እንዲሁም የሚሰጠን ሰብአዊ እርዳታ አነስተኛ ነው ሲሉ ነዋሪዎች ይገልጻሉ። የአደጋ ስጋት ስራ አመራር ኮሚሽን በበኩሉ በኦሮሚያ ክልል 300,116 ተፈናቃዮች ተገቢው ድጋፍ እየተደረገ ነው ብሏል። ዝርዝሩን ቴድሮስ ፍቅሩ አዘጋጅቶታል። በምስራቅና በምዕራብ ወለጋ ዞኖች የጸጥታ ስጋት አለ ሲሉ አስተያየታቸውን ለአሻም የሰጡ ነዋሪዎች ተናገሩ። ከባለፈው ሰኔ 11 2014 ዓ.ም አንስቶ እስከ ሰኔ 20 2014 ዓ.ም ከጅምላ ግድያ አንስቶ እስከ መፈናቀል የደረሰ ጉዳት ደርሶ እንደነበር ይታወሳል። ያለፈውን ጥቃት ያስታወሱት ነዋሪዎቹ አሁንም ስጋት እንዳለባቸው ይገልጻሉ። ስናየው ያው ደህና ነው ማለትም ባንችልም ይሻላል። ከሁለት ሳምንት ወዲህ በመንግስት ደግሞ ያው ላይ ትኩረት ሰጥቶ በደንብ መስራት አለበት። ይህም ላይ ተፈጥሮ ያው መከላከያው ከወጣ በኋላ ነው፣ በሰሜን ሄደ በኋላ ነው መከላከያ ነበረ። አሁን ባለው የክልሉ ጸጥታ ኃይሎች እና በአካባቢ ሚኒሻዎች ትንሽ አስቸጋሪ ነገሮች ይታያሉ። ሄዶ ሄዶ ህብረተሰቡ ጋርም የሆነ ችግር አለ። ህብረተሰቡን እንደዚያ ነገሮች ሰው ጥቆማ መስጠት ለበታ ጸጥታ አካሎች ጋር መተባበር ነው እርግጠኛ ተነሳሽነት ነው ያለው። አሁን ስጋቶች አለ። በጥቅሉ ደህና ነው ብንልም ስጋቶች አሉ። ሆናሸለ በብዛት አለ። በወቅቱ ከነበረው ጥቃት የተረፉ ነዋሪዎች እየተደረገላቸው ያለው አሁናዊ የእርዳታ መጠን አነስተኛ ነው ይላሉ። መጀመሪያ አስራ አምስት ኪሎ በቤተሰብ ተረዳ፣ አልባሳት ነገር ተረዳ። ሁለተኛ ይመጣል ሲባል መከላከያ ወደ ሰሜን የተነሳ ጊዜ ህዝቡ ፈራ፣ ተፈናቅሎ ሄደ። ግማሽ ነው አሁን ያለው፣ ግማሽ ፐርሰንት ማይሆን ያለው። ነዋሪዎች ከስጋት አንጻር ያነሱትን ሀሳብ ይዘን የሁለቱን ወለጋ ዞን ባለስልጣናትና የኦሮሚያ ክልል ፖሊስን ኮሚሽንና ኮሚኒኬሽን ቢሮ ኃላፊዎችን ለማነጋገር ያደረግነው ጥረት አልተሳካልንም። ጉዳዩን አስመልክቶ የሚመለከታቸው አካላት ምላሽ ለመስጠት ፈቃደኛ በሆኑበት አፍታ የምናቀርብ ይሆናል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከቀናት በፊት ባወጣው መግለጫ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡምሩ ወረዳ አጋምሳ ከተማ በነሐሴ 23 2014 ዓ.ም የሸኒ ታጣቂ ቡድን በአካባቢው በመግባት ማንነት ላይ መሰረት በማድረግ በርካታ የአካባቢውን ንጹሃን ሰዎች መግደሉንና በርካታ ሰዎችን ማፈኑን ገልጿል። ይህ ድርጊት የተፈጸመውም አካባቢው ላይ የነበረው የጸጥታ ኃይል በነሐሴ 22 2014 ዓ.ም አካባቢውን ለቆ ወደ ሌላ ግዳጅ ከሄደ በኋላ መሆኑን ማረጋገጥ ችያለው ያለው ኢሰመጉ፣ በዚህም ምክንያት በአጠቃላይ ከቀን 23 እስከ ቀን 25 2014 ዓ.ም ለተከታታይ 3 ቀናት ድረስ በርካታ ንጹሃን የአካባቢው ተወላጆች መገደላቸውን፣ የአካል ጉዳት እንደደረሰባቸው ከአካባቢው ባሰባሰበው መረጃ መረዳቱን ባወጣው መግለጫ
ጠቅሷል። ነዋሪዎቹ ከእርዳታ አሰጣጥ ጋር በተያያዘ ያነሱትን ሀሳብ ይዘን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽንን አነጋግረናል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ የአደጋ ስጋት ስራ አመራር ኮሚሽን ለተፈናቃዮች እያደረገ ያለውን ድጋፍና አቅርቦት ይናገራሉ። በኦሮሚያ ክልል አሁን ላልከው 303,116 ሰዎች ናቸው የተፈናቀሉት። እነዚህም በጉጂ፣ በምስራቅና ምዕራብ ወለጋ ዞኖች በግጭት ምክንያት የተፈናቀሉ ወገኖች ናቸው። እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን ግን 3824 ሜትሪክ ቶን እህል ከኢትዮጵያ አደጋ ስጋት አመራር ኮሚሽን ወደዛ መላኩን ነው የምገልጽልህ። ይህን ስልህ እንግዲህ ይሄ እስከ ነሐሴ ድረስ ያለው መስከረም ላይ የሚቀጥልም ከሆነ ከክልሉ ጋር በመነጋገር የሚጨምር ቁጥር ሊኖር አይችልም። መቼም ወደዛው የመመለስ አዝማሚያ ነው የሚኖረው። የኢትዮጵያ ስታቲስቲክስ ማህበር፣ የኢትዮጵያ ስታቲስቲክስ አገልግሎትና የአዲስ አበባ ዩኒቨርሲቲ የጋራ መግባቢያ ሰነድ ተፈራረሙ። የጋራ መግባቢያ ሰነድ መስከረም 5 ቀን 2015 ዓ.ም ምረት የተፈራረሙ ሲሆን የፊርማ ዋና ዓላማ ስታቲስቲክስ ዘርፉን ለማሳደግ ለማዘመንና ተደራሽ ለማድረግ መሆኑም ተመላክቷል። ሀና ታደሰ። ከተመሰረተ 34 ዓመታት እንደቆጠረ የሚነገረው የኢትዮጵያ ስታቲስቲክስ ማህበር ሙያውን ለብዙሃኑ ተደራሽ ከማድረግ ተሻግሮ ከማስታወቅ አኳያ የሄደበት ርቀት አመርቂ እንዳልሆነ ያምናል። መስከረም 5 ቀን 2015 ዓ.ም ይህንን ለማሻሻል እንደሚረዳው ተስፋ የተሰነቀበት የመግባቢያ ሰነድ ተፈራርመዋል። ሰነዱ ሙያውን ተደራሽ ለማድረግ፣ መረጃዎችን በዘመናዊ መልኩ አደራጅቶ ለማሰራጨት፣ እንዲሁም ለማህበረሰቡ ለማስታወቅ እንደሚረዳ ተመላክቷል። በዚህ መሰረት የስታቲስቲክስ ሙያን በእኛ አገር የበለጠ ለማሳደግ አንደኛ የአሰራሩን የማዘመን በሜትሮሎጂዎች ወይም ደግሞ ዘመናዊ የአሰራር ወይም የስታቲስቲክስ አሰራሮችን በበለጠ ተግባራዊ እንዲደረግ የማድረግና በዚሁም ተሰብስቦ ለተጠቃሚዎች የሚቀርቡ መረጃዎች ደረጃቸውን የጠበቁ አንደኛ በጊዜ እንዲቀርቡ፣ በዘመናዊ አሰራር መረጃዎች እንዲሰበሰቡ፣ ከተሰበሰቡም በኋላ ተተንትኖ በጣም ተጠቃሚው በቀላሉ ሊያገኝ በሚችልና ሊረዳ በሚችል መልክ መረጃዎችን የማቅረብ ነው። የመግባቢያ ሰነዱን የተፈራረሙት ሶስቱ አካላት በስምምነታቸው መሰረት በሀገር ውስጥ የሌሉ ነገር ግን አስፈላጊ የሆኑ የትምህርት አይነቶችን ወደ ኢትዮጵያ ለማምጣት ወጥነዋል። ከኢትዮጵያ ስታቲስቲክስ ማህበር ከዩኒቨርሲቲ ተማሪዎች ጋር በመቀናጀት ስርዓት ነድፈው እንደሚሰሩም ጠቁመዋል። አሁን ምናልባት በእኛ ሀገር ያልተጀመረ በሌሎች ሀገሮች ግን እየተሰራ ያለ አዳዲስ የስታቲስቲክስ ስርዓተ ትምህርቶች አሉ። ለምሳሌ መጀመሪያ እንደተነሳው ማሽን ለርኒንግ፣ ዴታ ሳይንስ፣ አርቲፊሻል ኢንተለጀንሲ እነዚህን ምናልባት ከዩኒቨርሲቲ ካሉና ከዚህም ከስታቲስቲክስ አገልግሎት ጋር በመነጋገር ካሪክለሞችን በማዘጋጀት የተለያዩ ነገሮችን በማስራት በጋራ አብረን የምንሰራበት ይሆናል። በኢትዮጵያ ባለው ተሞክሮ በተለያዩ መስኮች የሚደረጉ በርካታ የዳሰሳ ጥናቶች በሀገር ውስጥ ባለሙያዎችና መቀመጫቸውን በውጭ ሀገራት ባደረጉ ድርጅቶች አማካኝነት መሆኑን በመርሃ ግብሩ ተነስተዋል። ስምምነቱን ተከትሎ ግን ባለሙያዎቹ ራሳቸውን ችለው ጥናቶችን እንዲያካሂዱ ራሱን የቻለ አወንታዊ ሚና አለው ተብሏል። ጥናቶችን የምንሰራቸው ከኛ ሀገር ካሉ ባለሙያዎች ብቻ ሳይሆን ከውጭ ያሉ የስታቲስቲክስ ባለሙያዎችን እና እርዳታዎችን የቴክኒክና የሙያ ድጋፍ በማግኘት ነው እንጂ ብቻችንን አቅም ራሳችንን ችለን አይደለም እየሰራን ያለ እና በትብብር ሆነን ግን አሁን የኢትዮጵያ ስታቲስቲክስ አገልግሎት ማለ አሶሲዬሽኖችም አሉ። በትብብር ሆነን የስታቲስቲክስ ባለሙያዎችን አቅም ማጎልበት፣ የመረጃ አያያዝ፣ የመረጃ ትንተና ዘዴዎች ላይም አተኩረን መስራት የዚህ ስምምነት ዋና ዓላማ ነው። ክቡራን ተመልካቾቻችን የአሻምን ዜናዎች እየተከታተላችሁ ስለሆነ እናመሰግናለን። አሁንም ዜናዎቻችን እንደቀጠሉ ናቸው።
ኬንያ ከሳሐራዊ አረብ ዲሞክራቲክ ሪፐብሊክ ጋር ግንኙነቷን ማቋረጧን ይፋ አደረገች። እንደ ኬንያው ኔሽን ዘገባ ከሆነ ከተሾሙ ቀናትን ያስቆጠሩት ፕሬዝዳንት ዊሊያም ሩቶ ሀገራቸው ከሳሐራዊ አረብ ዲሞክራቲክ ሪፐብሊክ ጋር ያላትን ግንኙነት ማቋረጧን አስታውቀዋል። ፕሬዝዳንት ሩቶ ይህን ውሳኔያቸውን ይፋ ያደረጉት የሞሮኮ ንጉስ መሐመድ 6ኛ የእንኳን ደስ አለዎት መልእክት ከደረሳቸው ከጥቂት ሰዓታት በኋላ መሆኑን ተመላክቷል። ፕሬዝዳንቱ በትዊተር ገጻቸው ላይ ይህንኑ መልእክት አስፍረው የነበረ ሲሆን ከሰዓታት በኋላ ግን ልጥፉን አንስተዋል ነው የተባለው። የቀድሞ የስፔን ቅኝ ግዛት የነበረው ይህ የምዕራብ ሳህራ አካባቢ እንደ አውሮፓውያን አቆጣጠር በ1975 ከቅኝ ግዛት ከተላቀቀ በኋላ ሞሮኮ ግዛቴ ነው በሚል በቁጥጥሩ ስር ለማድረግ ሙከራዎችን አድርጋለች። ከዛን ጊዜ ጀምሮ የሳህራ ነባር ህብረተሰቦችና የሞሮኮ መንግስት መካከል ዘላቂ የግጭት ምክንያት ሆኖ ዘልቋል። የኬንያው አዲሱ ፕሬዝዳንት ዊሊያም ሩቶ ሳህራዊ አረብ ዲሞክራቲክ ሪፐብሊክ በኬንያ ያላትን ህጋዊ ቆይታና ግንኙነት እንዲያበቃ ለማድረግ እርምጃዎችን ለመውሰድ መጀመራቸውም ተነግሯል። በምዕራብ ሳህራ ያሉትን አለመግባባቶች ዘላቂ መፍትሄ የሚያገኙት የተባበሩት መንግስታት ድርጅት በሚያዘጋጀው ማዕቀፍ ብቻ ውስጥ ነው ብላ ኬንያ እንደምታምንም ተናግረዋል። የሳህራዊ አረብ ዲሞክራቲክ ሪፐብሊክ መሪ ኢብራሂም ጋሃሊ ማክሰኞ በተካሄደው የፕሬዝዳንት ዊሊያም ሩቶ በዓለ ሲመት ላይ ተገኝተው እንደነበረ ዘገባው አስታውሷል። ከ40 ዓመታት በላይ ህጋዊ ቅቡልነት ያላት ሀገር ለመሆን እየሰራች የምትገኘው ሳህራዊ አረብ ዲሞክራቲክ ሪፐብሊክ የአፍሪካ ህብረት ሙሉ አባል ስትሆን በርካታ ሀገራት እውቅና ሰጥተዋታል። በአሁኑ ሰዓትም ከፊል ቅቡልነት ያላት ሀገር ናት ሲል ኔሽን አስነብቧል። አሜሪካ ለግብጽ ልትሰጥ የነበረውን 130 ሚሊዮን ዶላር እርዳታ አግጃለሁ አለች። የፕሬዝዳንት ጆ ባይደን አስተዳደር እርዳታውን ያገደው ግብጽ የሰብአዊ መብቶች ሁኔታዎችን ባለማሟላቷ ምክንያት ነው ተብሏል። ወታደራዊ እርዳታው እንዲታገድ መደረጉን የአሜሪካ ባለስልጣናትም ተናግረዋል። እንደ ሮይተርስ ዘገባ ከሆነ ግብጽ በፖለቲካ ስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንደሚለቀቅላት ከባለስልጣናት ዘንድ ተሰምቷል ነው የተባለው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብጽ በመቶዎች የሚቆጠሩ የፖለቲካ እስረኞችን በመልቀቋ መሻሻሎችን አሳይታለች ብለዋል። የመብት ተሟጋቾች ግን ለግብጽ ሊሰጥ የነበረው የ300 ሚሊዮን ዶላሩ እንዳይለቀቅ ጫና በማድረግ ላይ መሆናቸው ተዘግቧል። ነገር ግን አስተዳደሩ ሙሉን የ300 ሚሊዮን ዶላር እርዳታ እንዲያግድ የጠየቁት ተሟጋች ድርጅቶች በውሳኔው አሜሪካ የሰብአዊ መብት ለማክበር የገባችውን ቁርጠኝነት ክህደት ነው ሲሉ ቅር እንዳሰኛቸው ገልጸዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ በኢሜይል በላከው መግለጫ በግብጽ ስላለው የሰብአዊ መብቶች አሳሳቢ ጉዳዮች መወያየታችንን ቀጥለናል ብለዋል። ሚኒስትር ብሊንከን የግብጽ መንግስት የተወሰኑ የሰብአዊ መብት ጉዳዮችን በአስተማማኝ ሁኔታ ከፈታ 130 ሚሊዮን ዶላር በመጠቀም ወደፊት ይሄዳል ሲሉ ቢናገሩም እስከዛሬው ድረስ እርዳታ ታግዶ ይቆያል ስለማለታቸው ነው የተሰማው። ቭላድሚር ፑቲን እና ሺ ጂንፒንግ በካዛኪስታን ሊገናኙ መሆኑ ተመላከተ። የሩሲያው ፕሬዝዳንት ቭላድሚር ፑቲን እና የቻይናው አቻቸው ሺ ጂንፒንግ በካዛኪስታን በሚደረገው የሻንጋይ ትብብር ጉባኤ ጎን ለጎን ተገናኝተው ሊመክሩ መሆኑ ተመላክቷል። ሞስኮና ቤጂንግ ከምዕራባውያኑ ጋር በፈረጀ ብዙ ጉዳዮች ውዝግብ ውስጥ ገብተዋል። ይሁንና ሁለቱ ሀገራት በየጊዜው እያሳዩት ያለው ትብብር መጨመሩን ተከትሎ በዚህኛው ስብሰባ ላይ የተለየ ነገር ሊሰማ ይችላል ተብሎ ተገምቷል። በረከት አካሉ ተጨማሪ አለው። ከምዕራብ ዓለም ሀገራት ጋር የነበራቸውና ያላቸው ዲፕሎማሲያዊ ግንኙነት የተለየ ነው ይባላል። ሺ ጂንፒንግ እና ፑቲን በተለይ የክሬምሊኑ የበላይ ሰው ቭላድሚር ፑቲን ገና ከደህንነት አገልግሎት የሥራ ባልደረብነታቸው ጀምሮ እስከ ሩሲያ ፕሬዚዳንትነት ጊዜያቸው ድረስ የምዕራቡ ዓለም አስተሳሰብ አይዋጥላቸውም ነው የሚባለው። ሺ ጂንፒንግም ቢሆኑ በባህሪያቸው ረጋ ያሉ ቢሆኑም የምዕራባውያኑ አስተሳሰብና ርዕዮተ ዓለም በበጎ ብቻ እንደማይወስዱት ይነገራል። ሁለቱ መሪዎች የየሀገራቸው የመጨረሻ ሰው ሆነው ወደ ስልጣን ከመጡ ወቅት አንስቶ ከ38 ጊዜ በላይ ተገናኝተው ተወያይተዋል፣ ተመካክረዋል። ታዲያ ተንታኞች እንደሚሉት ከሆነ ሁለቱ መሪዎች መገናኘት ከጀመሩ ወዲህ የሁለቱ ሀገራት ዲፕሎማሲያዊና የድንበር አካባቢ ግንኙነት እየተሻሻለ መጥቷል ይላሉ። ከቅርብ ጊዜያት ወዲህ ደግሞ የቤጂንግና ሞስኮ ወዳጅነት እየጠነከረ መምጣቱን የሚነገረው ይህ ደግሞ ለምዕራባውያኑ ምቾት ነስቷቸዋል። ምክንያቱም ደግሞ ቤጂንግ በዚህ ወቅት በዓለም በንግድ በወታደራዊና በቴክኖሎጂው ዘርፍ እያሳየችው ያለው ግስጋሴና የሞስኮ የቆየ ተፎካካሪነትና በቴክኖሎጂው የምታሳየው አካሄድ የሁለቱ ውህደት
እየሰመረ ለነሱ የእግር እሳት እንደሆነ ይተከሳል። ዓለም አቀፉ የኮቪድ-19 ወረርሽኝ ከቻይና በመነሳት ዓለምን ሲያጥለቀልቅ አሜሪካና አጋሮቿን ጨምሮ ቤጂንግ ሲወነጅሏት፣ ሩሲያ ግን ከጎኗ በመሆን ነበር አጋርነቷን ያሳየችው። በአውሮፓና በአሜሪካ ኮሮና እንደ ሰደድ እሳት በመዛመት በሚሊዮን የሚቆጠሩ ዜጎችን ሲነጥቃቸው ምንም ማድረግ ያልቻሉ ሲሆን፣ ቻይና ግን ወዲያው ነበር የተቆጣጠረችው። የምዕራባውያን ዓለምና ቻይና ከዚህ ጊዜ ጀምሮ የነበራቸው መቃቃር በማገርሸት ወደ ገፋ ፍጥጫ ገብቷል። በተለይ ከአሜሪካ ጋር ሁለቱ ሀገራት በኢኮኖሚ፣ በወታደርና በቴክኖሎጂ ዘርፍ እኩል የሚፎካከሩ ሲሆኑ የበላይነታቸውን ለማሳየት የተለያየ ውድድሮች ያደርጋሉ። የኢኮኖሚ ውጊያ ውስጥም ሲገቡ ተስተውሏል። ሩሲያም ቢሆን ከምዕራባውያኑ ጋር የገባችበት አተካራ እስከ የካቲት ድረስ ከቃላት የዘለለ አልነበረም። የካቲት ወር ላይ ግን ኔቶን ምክንያት በማድረግ ልዩ ወታደራዊ ዘመቻ በሚል በከፈተችው የዩክሬን ጦርነት ከምዕራቡ ዓለም ጋር ወደ ለየለት ጦርነት ውስጥ ገብታለች። ሀገራቱ በተለያዩ መንገዶች ሩሲያን ለማዳከም በማሰብ ከ6000 በላይ ማዕቀቦች ቢጥሉም ያሰቡት ያህል ውጤት አለማግኘታቸውን ራሳቸው በተለያዩ ጊዜያት ገልጿል። ይልቁንም የሞስኮና የቤጂንግ ወዳጅነት እንዲያብብ አድርጓል ነው የሚባለው። ቤጂንግም ቢሆን ከታይዋን ጋር የነበራትን መሻከር ያባባሰው በአሜሪካ ምክንያት ሲሆን፣ የሁለቱ ጠላት አንድ በመሆኑ ወዳጅነታቸው ከዚህ በኋላ እየጠነከረ እንደሚመጣ ነው የሚነገረው። ቤጂንግ ከጃፓንና ህንድ ያላት ግንኙነት ጤናማነት ይጎድሏል የተባለ ሲሆን፣ እነዚህ ሀገራት ከምዕራባውያኑ ጋር የጠበቀ ወዳጅነት አላቸው፣ በተለይ ለአሜሪካ። ይህ ደግሞ ለቤጂንግ ራስ ምታት ነው። ሌላው ሩሲያ ከአውሮፓና አሜሪካ ጋር የገባችበት ሰጥ አገባ ለመመከት እንደ ቻይና አይነት ብርቱ ወዳጅ ያስፈልጋት ነበር ሲሉ ተንታኞችና የፖለቲካው ዘርፍ ምሁራን ይገልጻሉ። ፑቲንና ሺጂንፒንግ በካዛኪስታን በሚደረገው የሻንጋይ ትብብር ስብሰባ በሁለትዮሽ ጉዳይ ይወያያሉ መባሉን ተከትሎ ምዕራባውያኑ መሸበራቸውን እየተነገረው፣ ምክንያቱም ሁለቱ ሀገራት ከሚወያዩበት ጉዳዮች ውስጥ የዩክሬን ጦርነት ጨምሮ በጸጥታ፣ በንግድና በሁለትዮሽ ስራ ላይ ያተኩራል መባሉን ተከትሎ ነው። ነገር ግን ይላሉ የምዕራባውያኑ ሚዲያዎች፣ ሁለቱ መሪዎች የሚገናኙበት ለዚህ ጉዳይ ብቻ ሳይሆን የምዕራቡን አስተሳሰብ ለመቀልበስና የተጋረጠባቸው አደጋ ለመመከት መሆኑን ዘግበዋል። ሁለቱ ሀገራት በአሁኑ ወቅት ከምዕራቡ ዓለም ሀገራት ጋር የገቡበት ፈርጀ ብዙ አለመግባባት የፑቲንና የሺጂንፒንግ ጥሩ ግንኙነትና ትብብር በመመልከት ምናልባትም የጋራ ወታደራዊ ትብብር ሊመሰረቱ ይችላሉ ነው እየተባለ ያለው። በተለይ ፑቲን አሁን የተጋረጠባቸው የኢኮኖሚ ማዕቀቦች ለመቋቋም ቻይና ሁነኛ መድኃኒት ነች የሚሉት ፖለቲከኞቹ፣ ከሁለቱ መሪዎች ውይይት በኋላ ዓለም የተለየለ ነገር ሊሰማ ይችላል እየተባለ ነው። ከሳምንታት በፊት የቻይና ልዑካን በሞስኮ ጉብኝት አድርገው የነበረ ሲሆን በሀገራቱ የሁለትዮሽ ትብብር ላይ በሰፊው ተወያይቷል። ሰሞንኛው የመሪዎች ውይይት ከፍተኛ ትኩረት የተሰጠው አሜሪካና ቻይና በደሴቲቷ ታይዋን የገቡበት ፍጥጫ ማግስት መሆኑን ተመላክቷል። ከዚህ በፊት ቤጂንግ ከሞስኮ ጋር በቴክኖሎጂና በወታደራዊ መስኮች ዙሪያ የነበራት ትብብር እንደ ንግዱ ዘርፍ አልነበረም የሚሉት የዘርፉ ምሁራን፣ አሁን ግን እንደ ንግዱ ሁለቱም ዘርፎች ላይ ሁለቱም መሪዎች ለመስራት ሊስማሙ ይችላሉ እያሉ ነው። ይህ ከሆነ የኃይል አሰላለፉ ሊቀየር ይችላል። በተለይ ቻይና በምድሪቱ እያሳደረችው ያለችው ተጽዕኖና የሩሲያ አቅም ተጨምሮበት የኃይል ፖለቲካውና ምህዳሩ ምናልባትም ወደ አዲስ ምዕራፍ ሊሸጋገር ይችላል እየተባለ ነው። ሩሲያም ወደ አውሮፓ የላከች የነበረችው የጋዝ አቅርቦት ወደ ጎረቤት ቻይና ለማዞር እያጤነች ሲሆን፣ ግዙፉ የሩሲያ ጋዝ ላኪ ድርጅት ጋዝፕሮ ጥናቱን በመጨረስ ወደ ቤጂንግ ሊልክ እያጤነ መሆኑን ሩሲያ አሳውቃለች። ይህ እውን የሚሆን ከሆነ ከፍተኛ የጋዝ ምርት ከሞስኮ ወደ ቤጂንግ ይሄዳል። ይህ ደግሞ ለቤጂንግ ትልቅ ውለታ ነው፣ ምክንያቱም ቤጂንግ ከፍተኛ የኃይል አቅርቦት ስለምትፈልግ ነው። አሁን ያለው የሞስኮ ገበያ ያጠኑ ባለሙያዎች እንደሚገልጹት ከሆነ ከዚህ በፊት ከአውሮፓና ከአሜሪካ ወደ ሩሲያ ይገቡ የነበሩ ምርቶች በቻይና ምርቶች እየተተኩ መሆኑን ነው። ከዛም ባለፈ ሁለቱ ሀገራት በሚያደርጉት የንግድ ልውውጥ የየራሳቸው መገበያያ ገንዘብ ለመጠቀምና ዶላር ከገበያ ለማውጣት ተስማምተዋል። እንደውም ይላሉ የኢኮኖሚ ባለሙያዎች፣ ከሩሲያ ዩክሬን ጦርነት በኋላ የሁለቱ ሀገራት የንግድ ልውውጥ አሃዝ የሚያሳየው ከፍተኛ ጭማሪ እንዳለው ነው። ሞስኮና ቤጂንግ እያሳዩ ያሉት ትብብር ከመሪዎቹ ውይይት በኋላ ምን ሊመስል ይችላል የሚለው ተጠባቂ ሆኗል። ዘገባው ስናዘጋጅ ሲጂቲኤን፣ አልጀዚራ፣ ቢቢሲ እና ሮይተርስን በእማኝነት ተጠቅመናል። በፓኪስታን በጎርፉ ጉዳት የደረሰባቸው ሚሊዮኖች እርዳታ ፈላጊዎች መሆናቸው ተነገረ። በፓኪስታን በጎርፍ ሕይወታቸው ያለፈ ሰዎች ቁጥር 1500 መጠጋቱን የሀገሪቱ ባለስልጣናት መናገራቸውን አልጀዚራ ዘግቧል። በከፍተኛ ዝናብና በበረዶ መቅለጥ የተከሰተው ከባድ ጎርፍ የፓኪስታን ግዛቶችን ሰፊ ቦታ በመሸፈን ከሀገሪቱ ጠቅላላ 220 ሚሊየን ሕዝብ በ33 ሚሊየን ሰዎች ላይ ጉዳት አስከትሏል ተብሏል። አደጋው በቤቶችና በትራንስፖርት መሰረተ ልማት ላይ አደጋ ያደረሰ ሲሆን እህልና የቤት እንስሳትም ተወስደዋል ነው የተባለው።
በአጠቃላይ 30 ቢሊዮን ዶላር የሚገመት ጉዳት መድረሱን ዘገባው አክሏል። በጎርፍ አደጋው የሞቱ ሰዎች ቁጥር 1486 ሲሆን ከነዚህም መካከል 530 የሚጠጉ ህጻናት መሆናቸውን የብሔራዊ አደጋ መከላከል ባለስልጣን አስታውቋል። በዚህም ሳቢያ የተፈናቀሉ በሚሊዮን የሚቆጠሩ ዜጎች እርዳታ ተጠባቂ ለመሆን የተገደዱ ሲሆን የሀገሪቱ መንግስት ተፈናቃዮችን ለመርዳት ጥረት እያደረገ እንደሚገኝም ይፋ አድርጓል። ለአብነትም የጎርፍ ውሃ ወደ ኃይል ማመንጫ ጨምሮ ቁልፍ ወደሚባሉ ስፍራዎች እንዳይወጣ ባለስልጣናቱ መከላከያ ያሰሩ እንደሆነ የአልጀዚራ ዘገባ ያስረዳል። የአውሮፓ ህብረት ኮሚሽን ፕሬዝዳንት በሩሲያ ላይ የተጣለው ማዕቀብ እንደጸና ይቀጥላል አሉ። ፕሬዝዳንቱ ኡርሱላ ቮንደር ሌይን ያሉት ለአውሮፓ ፓርላማ ባደረጉት ንግግር ነው ተብሏል። ሩሲያ በዩክሬን ላይ ለፈጸመችው ወረራ ልትቀጣ ይገባል ብለዋል ነው የተባለው። በዩክሬን እየተካሄደ ያለው ጦርነት በህግ የበላይነትና በጠመንጃ መካከል የሚደረግ ጦርነት ነው ያሉት ፕሬዝዳንቷ አውሮፓውያን በሞስኮ ላይ ያላቸውን ቁርጠኝነት መቀጠል አለባቸው ሲሉ መደመጣቸውን ቢቢሲ አስነብቧል። የፕሬዝዳንቷን ንግግር ተከትሎም ህብረቱ በሩሲያ ላይ የተጣለው ማዕቀብ አዳዲስ ማዕቀቦች ተጨምረውበት ተጠናክሮ እንዲቀጥልና እንዲራዘም ከሚል ውሳኔ ላይ ደርሷል ነው የተባለው። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሩሲያ በዩክሬን ላይ የምታደርገውን ጦርነት እስከቀጠለችበት ህብረቱ በክሬምሊን ላይ የሚጥለው ማዕቀብ ተጠናክሮ እንደሚቀጥል እንዲሁም የተጣለው ማዕቀብ እስከ ጥር 2023 እንዲራዘም ከውሳኔ መድረሱን በወቅቱ መናገራቸው የሚታወስ ነው። ውድ ተመልካቾቻችን ካሻም ዜና ጋር ስላላችሁ ደስ ይለናል እና መሰግናለን። አሁን ደግሞ የቢዝነስ እና ምጣኔ ሀብት ዘገባዎች የሚቀርቡበት ሰዓት ነው። ዮሐንስ አሰፋ እየጠበቀን ነው። ዮሐንስ መቀጠል ትችላለህ። አመሰግናለሁ። የቢዝነስና የምጣኔ ሀብት ዜናዎቹን ማቅረብ ጀምራለሁ። አገልግሎት ሰጪ ተቋማት ለተገልጋዮች በቴክኖሎጂ ተያገዙ አገልግሎቶችን መስጠት ይገባቸዋል ተባለ። የቴክኒክ ሙያ ስልጠናና የቴክኖሎጂ ቢሮ መስከረም 5 ቀን 2015 ዓ.ም 13 ዓመታት ጉዞውን አስመልክቶ ከዋርሻ አካላት ጋር ውይይት አካሂዷል። በውይይቱም በከተማ መስተዳድሩ ያሉት ተቋማት በቴክኖሎጂ ታገዘ ቀልጣፋና ጥራት ያለው አገልግሎት መስጠት የሚያስችሉ የተለያዩ ሶፍትዌሮች እየበለጸጉ መሆናቸውን ገልጿል። ተስሊም መሐመድ። የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ በከተማና ክፍለ ከተማ ደረጃ ለሚገኙ ተቋማት ስራን የሚያሳልጡ የተለያዩ ሶፍትዌሮች ያሉበትን ደረጃ ለመገምገም ከባለድርሻ አካላት ጋር ውይይት አካሂዷል። ቢሮው በከተማ መስተዳደሩ ያሉ ተቋማት በቴክኖሎጂ የታገዘ ቀልጣፋና ጥራት ያለው አገልግሎት መስጠት የሚያስችሉትን የተለያዩ ሶፍትዌሮች እያበለጸጉኝ ነው ብሏል። አገልግሎት አሰጣጥን በቴክኖሎጂ በማገዝ ለተገልጋይ ምቹ አገልግሎት መስጠት ይገባልም ተብሏል። የሲስተሙን መሰረት ልማቱ የሚለማላቸው ተቋማት አንደኛ የለማውን ሶፍትዌር የለማውን ሲስተም ሙሉ ለሙሉ ወደ ተግባራ ወደ ጥቅም መዋልዋ ያለው ጉለት አንዱኛ መዳሳ ጥናታችን አይተናል። ስለዚህ ዛጋ ዋና ማልማቱ ብቻ ሳይሆን መጠቀሙ አካባቢ ያለው ጉለትም በደንብ ማየት ማስተካከል ያስፈልጋል። የአካባቢ ያሉት የአገልግሎት አሰጣጥ እንግልቶች ክልሽቶች አንድም በቴክኖሎጂ የሚመለስ ነው፣ ሁለተኛ ደግሞ የሰው አስተሳሰብ ጋር ያለው ከመጠቀምም ከማገልገልም አንጻር የሚያያዙ ስለሆኑ እዛ ጋር ያለው በሁለቱም በኩል ያሉት ችግሮችን መፍታት በቀጣይ ልዩ ትኩረት የሚሻ ጉዳይ ነው። ግለሰቡ ቤቱ ሆኖ አገልግሎትን ማግኘት የሚችልበት፣ ቤቱ ሆኖ የባቡር ትኬትን የሚቆርጥበት፣ ቤቱ ሆኖ የባስን ትኬት የሚያገኝበት፣ ቤቱ ሆኖ ግብር የሚከፍልበት፣ ቤት ሆኖ የትኛውንም አገልግሎት የሚከፈ ኤሌክትሪክ፣ የውሃ እዚያ ቆሞ ከሚሰለፍ ጊዜውን በጣም ይቆጥብለታል። ጊዜውን ከቆጠበለት ደግሞ ያንን ያለውን ጊዜ ለልማት ያውለዋል። ኢኮኖሚያችን ያድጋል ማለት ነው። እስካሁን በመዲናዋ በ8 ክፍለ ከተሞች በተለያዩ የመንግስት ተቋማት ከ1.4 ቢሊዮን ብር በላይ የኔትወርክ መሰረተ ልማት ዝርጋታና 16 ሶፍትዌሮችን ማበልጸግ መቻሉ ተገልጿል። በቀጣይ አመታትም በድክመት ያሉትን በማረም በ2022 አዲስ አበባ ከተማን ሙሉ ለሙሉ ስማርት ሲቲ ለማድረግ እየሰራን ነው ሲሉ ተናግረዋል። በሚኒስትር ደረጃ ትልልቅ አገር አቀፍ የዲጂታላይዜሽን ፕሮጀክቶች ተቀርጸው እየተሰሩ ነው ያሉት። እኛም እንደ ከተማ በ2022 ቢያንስ ከተማችን አዲስ አበባ ስማርት ሲቲ እናደርጋለን ብለን ነው አቅደን
ራይ አስቀምጠን እየተንቀሳቀስን ያለ ነው። ስለዚህኛ ገና አሁን እንደ ጅምር የምንሰራቸው ስራዎች ናቸው እንጂ ያሉት የቴክኖሎጂዎችም ሙሉ ለሙሉ ወደ ተግባር አስገብተናል የሚል እይታም የለንም። ለሚቀጥለውም 2015 ላይ ብዙ ስራዎች ታቅደዋል። ብዙ ሴክተሮች ሆስፒታልን ጨምሮ የፖሊስ አገልግሎት አሰጣጥን ጨምሮ በተመሳሳይ ደግሞ ስማርት ወይም ፔፐርለስ ኦፊስን ለመፍጠርም ብዙ ስራዎች እየተሰሩ ነው። 19 ቢሮዎች ላይ በዚህ 2015 ላይ ወረቀት አልባ የሆነ አገልግሎት በሲስተም ብቻ እንዲሰጡ ለማድረግ እንደ ሞዴል እየተሰራ ነው። የንግድ ስራ መችነትን ለማረጋገጥና የገበያ ክፍተቱን ለመሙላት ተቋማዊና መዋቅራዊ ማሻሻያ ስራዎች በመተግበር ላይ ናቸው ተባለ። አምራች ዘርፍ ዘላቂ ኢንቨስትመንት ለማስፋፋት የሶስትዮሽ ትብብር ዓለም አቀፍ ኮንፈረንስ ተካሂዷል። መድረኩን በንግግር የከፈቱት የኢንዱስትሪ ሚኒስትሩ መላኩ አለበል ኢትዮጵያ በርካታ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሀገር እየሆነች መምጣቷ፣ ባለፉት ሶስት ዓመታት የውጭ ቀጥተኛ ኢንቨስትመንትን ለማሳደግ በግሉ ዘርፍ የሚመራ ኢኮኖሚ ለመገንባት ጥልቅና ጥብቅ የማሻሻያ ስራዎች እየተሰሩ ነው ብለዋል። በማክሮ ኢኮኖሚ ለውጥም የወጪና ገቢ ምጣኔን በማስተካከል የዋጋ ግሽበትን በመቆጣጠር የፋይናንስ አቅርቦትንና ዘላቂ ብድርን በማረጋገጥ ኢትዮጵያ የአፍሪካ የብልጽግና ተምሳሌት እንድትሆን ለማስቻል የሀገር በቀል ኢኮኖሚ ማሻሻያና የአስር ዓመት የልማት እቅድ ተግባራዊ እየተደረጉ መሆናቸውንም ሚኒስትሩ ገልጸዋል። የንግድ ስራ መችነትን ለማረጋገጥና የገበያ ክፍተቱን ለመሙላት ተቋማዊና መዋቅራዊ የማሻሻያ ስራዎች በመተግበር ላይ እንደሆነም ነው ሚኒስትሩ የተናገሩት። አክለውም መንግስት ኢትዮጵያ አምራች ኢንዱስትሪ ዘርፍ መዳረሻና ተምሳሌት ሀገር በማድረግ ኢንቨስትመንትን ለመሳብና ለማስፋፋት አስፈላጊውን ህግና ስርዓት በመዘርጋት መሰረተ ልማቱን እያሟላ ነው ብለዋል። በ2020 እንደ አውሮፓውያን አቆጣጠር የተከለሰው የኢንቨስትመንት ህግ ለውጭ ቀጥተኛ ኢንቨስትመንት አዲስ አማራጭ የከፈተ በመሆኑ አዳዲስ የዘርፉ አልሚዎች ወደ ኢትዮጵያ ገብተው ለመሰማራት ፍላጎት እያሳዩ መሆናቸውንም ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመለክታል። የኢትዮጵያ የቡና ቀን በተለያዩ ዝግጅቶች ተከበረ። የኢትዮጵያ ቡናና ሻይ ባለስልጣን ከግብርና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን የዘንድሮ ዓመት የኢትዮጵያ የቡና ቀን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ሀሳብ ከመስከረም 4 እስከ 5 ቀን 2015 ዓ.ም በተለያዩ ዝግጅቶች መከበሩን የግብርና ሚኒስቴር ገልጿል። የግብርና ሚኒስትሩ ኡመር ሁሴን በመክፈቻ ንግግራቸው ላይ የቡና ዘርፉ በግብርና ዘርፍ ካሉት የውጭ ምንዛሬ ግኝት የጎላ ድርሻ የነበረው ነው ብለዋል። በዘንድሮ ዓመት ለመጀመሪያ ጊዜ 300 ሺህ ቶን ቡና ተልኮ ከ1.4 ቢሊዮን ዶላር በላይ ገቢ መገኘቱን ገልጸዋል። ቡናችን ታሪካዊ ዳራውን ጠብቆና የማህበራዊ መስተጋብራችን ጠብቆ የቆየ ሀብታችን ነው ያሉት ሚኒስትሩ በኢኮኖሚው ላይ የመሪነቱ ሚና በመጫወት እንደሚገኝም አንስተዋል። አሁን ከተገኘው የውጭ ምንዛሪ በላይ በእጥፍ ለማምጣት ጥረት ሊደረግ እንደሚገባና አርሶ አደሩም ሆነ ባለሀብቱ ጠንክረው መቀጠል ከቻሉ አመርቂ ያሉት ውጤት ማስመዝገብ እንደሚቻልም ጠቁመዋል። የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር አዱኛ ደበላ ባቀረቡት የውይይት መነሻ ጽሑፍ ኢትዮጵያ እንደ ሀገር የቡና መገኛ ብቻ ሳትሆን ከ15 ሚሊዮን በላይ ኢትዮጵያውያን በቀጥታም ሆነ በተዘዋዋሪ ከቡና ዘርፍ ተጠቃሚ በመሆናቸው ቡና ለኢትዮጵያ አረንጓዴ ወርቅ ነው ብለዋል። የቡና ምርትና ኤክስፖርት እያደገ መምጣቱን በጽሑፋቸው ጠቅሰዋል። በተለይ ከባለፉት 3 ዓመታት ጀምሮ ከቡና የሚገኘው የውጭ ምንዛሪ ገቢ በከፍተኛ ሁኔታ እየጨመረ መሆኑንና በባለፈው በጀት ዓመት ለመጀመሪያ ጊዜ ኢትዮጵያ ከቡና ወጪ ንግድ ከ1.4 ቢሊዮን ዶላር በላይ ማግኘት መቻሉን አንስተዋል። የግብርና ሚኒስትሩ ኡመር ሁሴን በመሩት የውይይት መድረክ በቡና ምርትና ምርታማነት በተፈለገው መልኩ እንዲያድግ ከባለሀብቱ ምን ይጠበቃል? የኤክስፖርት መጠን በዓለም አቀፍ ገበያ ለማሳደግና ሀገራችን ተጠቃሚ ለማድረግ አቅራቢው ምን መስራት ይኖርበታል? በሚሉ ጉዳዮች ላይ መነሻ ሀሳቦች ቀርበው ውይይት ተደርጎባቸዋል። እንዲሁም በቡና ላይ መንግስት ያልሆነ ድርጅት ተመራማሪ ሚናና እንደ ሀገር የአረቢካ ቡና በአየር ንብረት ለውጥ በመጠቃት የሚያጋጥመውን ችግር ለመቅረፍ ምን እየተሰራ ነው? በሚል ውይይትና ማብራሪያ እንደተሰጠበት ከግብርና ሚኒስቴር የተገኘው መረጃ ያመላክታል። የፋብሪካዎች የሲሚንቶ አዲስ የመሸጫ ዋጋ ይፋ ተደረገ። ከጊዜ ወደ ጊዜ የናሬ መጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠና የትስስር ሚኒስቴር አዲስ ያወጣውን የፋብሪካዎች የሲሚንቶ የመሸጫ ዋጋ ይፋ አድርጓል። በዚህ መሰረት ሲሚንቶ ከፋብሪካ የሚወጣበት አዲስ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆን ተወስኗል።
ውሳኔው ተለያዩ ሁኔታዎችን ታሳቢ ማድረግ ጥናት ላይ ተመስርቶ የተላለፈ መሆኑና በዚህም ጉዳይ ከፋብሪካዎች ጋር ውይይት መደረጉን የገለጹት ሚኒስትሩ ገብረ መስቀል ጫላ አሁን ላይ ሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ ተመቻችቷል ብለዋል። የግል ተቃዋሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ አስረድተዋል። ከዚህ በፊት ሲሚንቶ ፋብሪካዎች ዋጋውን በራሳቸው እንዲወስኑ እድል ሰጥቶ እንደነበርም ሚኒስቴሩ ገልጿል። በዚህ መሰረት ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር 643 ብር ከ95 ሳንቲም፣ ሀበሻ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩዩ ሲሚንቶ 628 ብር ከ10 ሳንቲም፣ ኢስት ሲሚንቶ 595 ብር ከ66 ሳንቲም እና ፒዮኖር ሲሚንቶ 510 ብር ከ4 ሳንቲም እንዲሸጡ ተወስኗል። በከተሞች ላይ የሚኖረው ሽያጭም የትራንስፖርት የጫኝና አውራጅ እንዲሁም የመጋዘን ክሬን ታሳቢ ማድረግ የሚሸጥ ይሆናል ብሏል ሚኒስቴሩ። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ማስታወቂያው ከተነገረበት ቀን ጀምሮ ህጋዊ እርምጃ ይወሰዳል ስለመባሉ ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል። በኬንያ የነዳጅ ድጎማ በመነሳቱ ምክንያት ዋጋ ጭማሪ ማሳየቱ ተነገረ። በኬንያ መንግስት የነዳጅ ድጎማን በከፊል ማንሳቱን ተከትሎ የዋጋ ጭማሪው እንዳማረራቸው ነዋሪዎች ተናግረዋል ሲል አፍሪካ ኒውስ ዘግቧል። መንግስት ያደርገው የነበረውን ድጎማ በከፊል ያነሳው በዓለም አቀፍ ደረጃ ከታየው የነዳጅ ዋጋ መናር ጋር ተያይዞ መሆኑን ይፋ አድርጎ ነበር። የሀገሪቱ የኃይል ተቆጣጣሪ ለናፍጣና ለኬሮሲን የሚደረገውን ድጎማ በማቆየት ቤንዚን ላይ ሲያደርግ የነበረውን ድጎማ እንዳነሳ አስታውቋል። ቤንዚን አብዛኛው በግል ተሽከርካሪዎች የሚጠቀሙት ሲሆን በአዲሱ ዋጋ በሊትር 179 ሽልንግ እየተሸጠ እንደሆነ ተነግሯል። ይህም ከ1.3 ዶላር በላይ በመሆኑ መማረራቸውን ነው የተናገሩት። ለረዥም ርቀት ተሽከርካሪዎችና ኢንዱስትሪዎች የሚለው ናፍጣ በዋና ከተማዋ ናይሮቢ 1.4 ዶላር እየተሸጠ መሆኑም ተገልጿል። በዋናነት ዝቅተኛ ገቢ ባላቸው አባወራዎች ለምግብ ማብሰያና ለመብራት የሚውለው ጋዝ በሊትር 1.2 ዶላር ይጠጋል። ይህም ከአቅም በላይ መሆኑን ነዋሪዎች ለሀገር ውስጥ መገናኛ ብዙሃን መናገራቸውን ዘገባው አትቷል። ይህ የሆነው ፕሬዚዳንት ዊልያም ሩቶ ማክሰኞ ባደረጉት የመክፈቻ ንግግር የነዳጅና የምግብ ድጎማዎች ዋጋና ውጤታማ አይደሉም ካሉ በኋላ ነው ተብሏል። ሩቶ በንግግራቸው ኬንያ በጥልቅ የኢኮኖሚ ጉድጓድ ውስጥ ገብታለች፣ እናም ወደ ስራም ሲገቡ ቅድሚያ የሚሰጠው የኑሮ ውድነትን ለመቀነስ እሰራለሁ ማለታቸው ይታወሳል። በዩናይትድ ኪንግደም ግዙፍ ኩባንያዎች ዜጎች ለግዢ የሚወጡትን ወጪ ቀንሰውብናል አሉ። ጆን ሊዊስ እና ዲኤፍኤስ የተባሉ ግዙፍ ድርጅቶች ዜጎች ወጪያቸውን እንደቀነሱ መናገራቸውን ቢቢሲ ዘግቧል። በመላው ዓለም በ14 ሀገራት ግዙፍ የንግድ ድርጅቶች ደንበኞቻቸው በኑሮ ውድነቱ ምክንያት የሚያወጡትን ገንዘብ እየቀነሱ ነው ብለዋል። ጆን ሊዊስ የገዢዎች ቁጥር ካለፈው ዓመት የበለጠ ቢሆንም ደንበኞቻቸው አነስተኛ ወጪ እያወጡ መሆናቸውን ይፋ አድርጓል። ኩባንያው በንግድ ዓመቱ የመጀመሪያ አጋማሽ 99 ሚሊዮን ፓውንድ ኪሳራ እንዳጋጠመው አስታውቋል። ዲኤፍኤስ በበኩሉ በሶፋ ምርቶች በዓለም ታዋቂ ሲሆን ዓመታዊ ትርፉ እያሽቆለቆለ መምጣቱን ገልጿል። የዩናይትድ ኪንግደም የንግድ ሚኒስቴር ከዚህ ቀደም ዜጎች የኤሌክትሪክ ኃይል ፍጆታቸውን እንዲቀንሱ ማሳሰቢያ መስጠቱን አስታውሶ ሌሎች ተጨማሪ ወጪዎችን ሲያወጡ በጥንቃቄ እንዲያደርጉ ባወጣው መግለጫ ማሳሰቡ ይታወሳል። ለዕለቱ ያዝናቸው የቢዝነስና የምጣኔ ሀብት ዜናዎቻችን ተጠናቀዋል። ዜናዎቹን ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። አሻም ለሁላችን! ለ
ለቢዝነስና ምጣኔ ሀብት ዘገባዎቹ ዮሐንስን እናመሰግናለን። ክብሯን ተመልካቾቻችን ለለቱ ያዝናቸው የአሻም ዜናዎች በዚህ ተጠናቀዋል። ተስፋውነኝ ሰይድና ዛሃራ መሐመድ ዜናዎቹን ስናሳልፍ ከእናንተ ጋር ቆይታ አድርገናል። ቀሪ የአሻም መሰናዶዎች ይከተላሉ። ሰላም ለኢትዮጵያችን።